ማጥመድ ቸርቹ ስንት አይነት ነገር ይመጣል መሰል እንዴ ጥክስ ኤፌሶን 5ን በጣቱ ይዞም ይመጣል እንዴ እንደዚህ ይዞ እሷን አጥርቶም ይመጣል እንዴ ያው ለኤፌሶን 5 ምስት መላባሏ ምናም ብሎ ይመጣል ያኔ እህቶቻችን የዲዝተርኒንግ ስፒሪት ካላቸው ሸበላው ታሻብለል ይገላግሉታል በዛው እዛው ካስፋልት ላይ ኢየሱስ ያድናል እና እቺ ጩቤው አጠር ያለችና በጣም እንት ነች እና ካንደኛው ጋር ሲጣሉ ግጭት መቼም አለ አረ በየቦታው እና እሱ እዚ መቀመጫው ላይ እንዴ አርጎ ሰካው እዚ ሰካበት ማን ሲጣሉ አውጥቶ ከዛች ውስጥ ማን ያ የተሰካበት መሮጥ ጀመረ ማለት ነው ተሰክቶበታል ደም እየፈሰው ማለት ነው ይሄ የሰካውም ደሞ ያዙት ይያለ ይሮጣል እንዴ ምን ሆነ ነው ምን ነካሲሉት እንዴ ጩቤን ይዞብኝ ደ ያንዳንዶቻችን ጩዋት እሚገርም ጩዋት ነው ምን ጩዋት አጋላ ሰክታን እንደገና ጩቤን ይዞብኝ ሮጠ ይባላል እንደዚህ አይነት እንትን አለ እንዴ የተሰበረ ይሁን አሜን ወይም ደሙ ከዘመርኩም ያራት ከኑ ሬዘ ኮራ ብሎ ወጥቷል እንደግሞ ተመልሶ አፈርድሜ በልቷል ነበርኩም የለማ አለ እንዴ አላዛር አለ በቃ ምን ይላሉ እነዚህ አሁን ምን ልላችሁ ፈልጌ መሳ ታምራት የሚባለው ነገር ኢየሱስ ክርስቶስን ለማሳየት ነው ለጌታ ነገር ቅርበታቸው በጣም ከባድ ነው ይገርመኛ እኔ እንደውም አንድ ሰው ጠይቀኝ ለምንድን ነው ብዙ ጊዜ ከአጋንንት ከሴቶች ብቻ የሚወጣው ሲል ስለሚፈልጉ አልኩት ነፃ ለመውጣት ወንዱም እንብሉ ነው ይቆን ሴቶቹ ሲመጡ ገላግለይ ብሎ ነው የኔ ጌታ ካለብኝም ከላይ ላይ መታው ብሎ ይመጣሉ ይመታላቸዋል ወንዱ ግን እኔ እዚህ መዋረድ አልፈልግም ብሎት አዳል ሞቲውን እንደያዘ ተመለሰ ወራተን ያው ለጌታ ቤት ስራ በጌታ ቤት ቆን ለጌታ ቤት ስራ ብራቸውን ያላቸውን ካስቤዛ ቀንሶ ወርቃቸውን የጣት ቀለበት ምና የምትሰጡ ሲባል ላታርጋ የጇን ቀለበት ሰጣት ባልቤተሰብ የጋብቻ ቀለበታችን ነው ታረክሽው ኢላል ዘጋ ነው ለጌታ ቤት ስራ በጣም ልብ ትብ ተነሳስቶ ሰጠውት ስል ያምሻል እንደ አንቺ ኢላል አታጫል ሀብታምን ጠግላለ የኛ ሀገር ፊልም ሀብታም ሀብታም የሚባለውን ሰው ጠግላለ ምንድነው የሚያደርገው የመጨረሻ ሀብታም ሰው የቆጥሮ ሲያዝ እንትንስ ምናም ዳውስ ጭቁን ብሎ ሲወድ እኔ ወድሻለሁ ብድነት ምናም ዘፈኖቹ ጠግላላ ድሃነኝ ምናም ድነትን ሴሌብሬት የሚያደርግ መንፈስ የተመታ ነው አሜን እሄ ምንድነው መስራችሁ ከዚ ከመቀኝ ዝም ብሎ እንዳይመስላችሁ ቆይ ድነት አይኖርም እንዴ ራሱ ጌታ ኢየሱስ ምን አለ ይሁዳ ምንድነው ያለው ይሄ እኮ ቢሸጥ አለ ሽቶን ክስክስ አርጋ ስትሰብሮ አልባስጥሮስ ሽቶን ስትሰብር እግሩ ላይ ይሁዳ እንደዚህ አለ ይሄ ቢሸጥ እኮ ይሄን ያለ ያወጣል አለና ለድሆች ይሆን ነበርአል ምን ማለት ነው እንጆን ከፍትፈት ነበር አለ ማለት ጌታ ኢየሱስ ምን እንዳለ ተምታችኋል ራሱ ጌታ እኮ ጌታ ኢየሱስ እንደዚህ አለ ድሆች ሁሉ ጊዜ ከናንተ ጋር ናቸው አለ በቃ አለ አለ ድሃ አለ መቼም አለ ሁሉ ጊዜ አለ ድሃ ምን ማለት ነው ባለጠጋ አለ ድሃ አለ ማካፈል አለ መቀበል አለ መስጠት አለ በቃ ሰው እንደዚህ ነው አላያችሁም ምዕራፍ 11 ዮሐንስ ወንጌል ላይ አላዛር እህቱ መጣ አላዛር ይነሳል አላት አሜን ፕሬስ ጋድ ብላቴንም እንዴ እሷ ምን አለች ትንሽ የሆነ ባይብል ስተዲ ቤታቸው ነበር መሰለኝ በመጨረሻው ዘመን ላይ እንደሚነሳ ይሄን እናውቃለን እኔ አትለው አላዛር እኮ እዛ ቀብር ውስጥ ሆኖ እኮ ወይኔ መጨረሻ ዘመን እንዴቺ ሴቱ ወራባ ሲስተር አራተ ይበናት አማዮን መረዳት አጣምጭ አማዮን መገለጥ አጣምጭ ቆሎ ቢሉ ብሮ
ማንነት እየሰማችሁ ነው? ያንተን የመወር የነገሮችን መፍጠን የሚያዘገይ ነው ያዘገያል። ለዚህ እኮ ነው አዳማዊ ማንነታችን እንድንጥል ኤፌሶን እኮ አዲሱን ሰው ልበሱት ያለው እኮ አሮጌውን ጣሉት አሮጌው ጎታች ስለሆነ እኮ በኢየሱስ ስም ጌታ እኔም ቢኒም ተነስተን የመጣ ነው ፍቅር ነው ያመጣ ስለምን ወዳቸው የመጣ ነው አጭርና ግልጽ ትኬት ላኳላልን ትኬት ራሳችንን የገዛን ሁለት ጊዜም ትኬት ራሴ ነኝ የገዛሁት ባይዘይ ደረሰኙን ሰጣለሁ ታመጣለህ እንት የማስረሳት አሰራር እንት ነው ቆይ ቆይ ሲሪየስሊ ቆይ ወነቴን ቆሎ ሳሪ አይ በጌታ ቤት ሲሪየስ ከሆነት እኔ ጭራሽ አይምሮ ውስጥም የለም ኖ ኖ ኖ ቆርጦ ይቆርጥ ይቆርጥ ብለን ቆርጠን ይመጣሉ በቃ ራሳችን እስቲ ስለ አውሮፕላን ትኬት እንኳን አስተው ማንዳችን ውስጥ የለም አሁን አስተውሰን ጌታ የተባሰረ እኔና ባለሙያዎች እንኳን ጠንቅቀው ያውቁትም በመጻፍ ብቻ ነው ሊያውቁትም ይችሉት የእንሰሳው አይነት አንተ በጣም እኮ የሚገርም አምላክ ነው የውሻን ዘርኛ ውሻ ብለን ነው እንጠራው የውሻው የዘር አይነት እንዴ አዳም ታገላል የሚያልፈውን ሁሉ በቃ አንተ ታገላል አይደል አይደል በቃ አሞራ ሾል ሲል ግንደ ቆርቁር እን ምን እንደው እግዚአብሔር እኮ ትልቅ ነው እኮ በእውነት ሶሚዮ አባታተር ስታይል ኤቭሪቲንግ ንግግሩ ሁሉ እንደግድሙ አይደለም ወሰስል ታመት አባቢ ጋሸ ራም እንደሚለው አይደለም አሁን ንግግሩ ይለያል ስጧች ሃሌሉያ አላ ወቁት ነው ታርሶ እሱ ግን አወቃቸው ነገረኛ ናቸው ነገረኛ አይነውት ታጎረኛ አይነው እንደዛው እንዴ መልካም ሰው ስለነበረ ተቀይሯል እርምጃው ሁሉ ድሮ እነሱ ጋር ነበር ሊነግር ቅሽቅሽ ያለ ነው አሁን ቅሽቅሽ ያለ ነው አንድ ወንድም አንድ ቸርች ውስጥ እኔ ለምን ነው ማሰጠኝ ለምን ነው ማይሰጠኝ ሁሉ ጊዜ እናንተ ብቻ ናችሁ ሰብኩት ሽማግሌዎችን አስጨነቃችሁ መጨረሻ ላይ እንስተው ለዚህ ሰው አሉና ሰጡት ወጣ ወጣ ማስተዋቸው እንደው ወገኖቼ ታው ጸጥ እንዴ ወገኖቼ ጸጥ በቃ የዛሬ ወርስ ምናገርበት ርስ ጸጥ ሰው የማስተው ልብስ ይገለበጣል የሚል ነው ማስተምረዋል በቃ ሰው ምን ግሩም ነገር ሊናገር ነው ብሎ አሜን አለ ማስተውልስ ባሉትስቲ አለ ይገለበጣ እናቴ ተነሱስቲ አላችሁ ተነሱ ያስተውላሉ ወይ ልጅ ያላስተውልም እንደው እግዚአብሔር ይርዳኝ ይምጡና ይገለበጡ እርሶስ ያስተውላሉ አላስተውልም ይምጡ ይገለበጡ አንቺስ ታስተውላለሽ አላስተውል ለይ ተገለበጭ ቸርቹን ጂምናዚየም ሊያረጋው ማለት ነው ተሞታለ አሜን እንሞታለ አሜን በሉ አሜን እንሞታለ ዳትስ ኢት ሁሉ በየቤቱ የለጠፈው በቃ አንተ ከኔ ጋር እንደና ክፉን አልፈራ ወደ ረፍቱ አዘን ይመራኛል ጋር አይመራኛል ላይ ያለው ሁሉም ሰው እንዴት እንት ነው የጌታ ፈቃዱን ብለ ዘብ ማለት እግዚአብሔር ረኛ ነው የሚያሳጣኝም ያለለም በለመን ለመመስክ ያሳደረኛል ዳግላ ጥክሳችን በየቤተ ጥክስ እኔ ዛሬ አሪፍ ጥክስ ይዘን ነው የምንሄደው አሜን ትላላችሁ አፈርነና ወደ አፈር ተመለሳለ እንደውም ተመለሳታለ ብየዋለሁ እኔ ዛሬ ለምን መሰል ሰው እንደሚሞት እርግጠኛው ነው ወደ ቤቱ ከተመለሰ ጤነኛው ነው ያድራል በልሳን መናገር መብቴ ነው ለምን ዳግመኛ ተወልጃለሁ አጋንንት ማስወጣት መብቴ ነው እኔ አንዳንዶች እንደውም ሲተቹ ምናም አስተያየት ሰጡሽ ተምቻለሁ አጋንንት አስወጣለሁ ስል ሰምተውኝ ማን ነው እሱ አጋንንት አስወጣለሁ የሚለው ማለት ነው
አለ አስተያየት ሰጣለ ያጋን እንተ ነይ ክርስቲያን እንግን አጋን ታሶጣለ ይላል እንዴ እሱ የሚያሶጣን ሰው ነው አታሶጣላችሁ ነው የሚለው አሶጣለው አይልም እሱ ሰጥቶናል መብት ልጆች ነን ቀድሞ ልብ ውስጥ የተቀመጠ ነገር ስላለ ነው በደስታ ልመጣው አሜን በጣም ሪላክስ አይ ነው እናንተም ተውኩት ተደፍቼ ተቆልመሜ ምናምን ነው ምናምን በሰላም ነው እግዚአብሔርን በሰላም ስለመጣው አመሰግናለሁ አሜን